ለማንም ሰው መመክረው ሰው አድናቆቱን ሰው ክብሩን ይሰጥ እንጂ ሰው 100% እርግጠኛ ባይሆን ጥሩ ነው በላይፍ ውስጥ እኔ እኮ እንዲህ ነኝ እንዲህ ነኝ ብሎ መኩራራት አይገባም ነው እንዴ ሀገር ሲሄድ ነው እዚህ ኢትዮጵያ ውስጥ ሰው እንዳለው ከሰው ጋር ከሰው ውጪ ማደር እንኳን አልችልም ከጓደኞቼ ጋር መብላት መጠጣት መጫወት ምናምን ነው እና ውጪ ሲሄድ እንዲህ አይነት ነገሮችን ስለማላገኝ ይጨንቀኛል እና መንገድ ላይ መሳቅ የሆነ ዘዴ ፈጥርና ህፃናቶች የፈረንጅ ህፃናቶች ካገኘሁኝ ልዩ ትርኢት ታሳያለህ ልዩ ትርኢት በማሳየት የእብድ መስዬ የሆነ ነገር ሳሳያቸው እነሱ ተተው ከስር ይጠፋል ዳዲ ዳዲ ምናምን እያሉ ወይ ሲያሳዩ ለመሳቅ ነው ድንጎ ያለህ ማን ነው አዎ እንግዲህ ምን አለ መሰለሽ ያደጉት ጦር ቤት ነው እናትና አባቴ ተገኔ ነው የሚሉኝ ግን በሰው ዘንድ በቃ ተገነ ወደሚለው ሄደ ወደ ትምህርት ቤት ወደምንም ሲሄድ ማለት ነው አባቴ ተገኔ ነው የኔ ጠበቃ እንደ ማለት ነው አባቴ ሲያነሳኝ እና ማዲንጎ የሚለው ስም ያው ጦር ቤት በነበርኩበት ጊዜ ነው የሙዚቃ እንደዚህ ወታደር ቤት ነው ያደግኩት ታጋጣሚ እዛ ጦር ቤት ውስጥ ይወጣልኝ ስም ነው እናት አባቴ ያሰቡት 603ኛው ኮር አራት የሜካኒክስ ክፍለ ጦር ሙዚቃውን ጀነራል ባሲዮን ንጋቱ በዛ በመሰራበት ወቅት ይወጣልኝ ልዩ ስም ነው ማዲንጎ በቃ ያው እስከዛሬ አብሮኝ የሚኖር ይሄ ነው እንጂ የኔ እናትና አባት ያው የነ 50 ሴንት አይነት ጸባይ ያላቸው የተወለድከው ደብረ ታቦር ነው አዎ አዘዞ ተወልጄ የሶስት ወር ልጅ ሆኜ ደብረ ታቦር ልጅ ያደኩት ያው ተወልጄ ያደኩት ደብረ ታቦር ነው የሚሆነው ያው አዘዞ ልክ አባቴ እዛ ወታደር ነበር የሁለት ወር ልጅ ምናምን እያለሁ ገና ነው እናቴ ዘኝ ልጅ ጎንደር መቼም የዘፈን ሀገር ነው የሙዚቃ ሀገር ነው በደንብ እና አይገርምም ማለት ነው እንዲህ ያለ ጥሩ ተሰጥኦ ቢኖር ቤተሰቦቼ የቤተ ክህነት ሰዎች ናቸው እንዲያውም ለጽላት መሸከም የሚታጩ አንተን ወደ ክህነት የሳባህል ነበርም ስለ ቤተሰቦች ንገረኝ እስቲ አባቴ ወታደር አልከኝ በደንብ ማን እንደነገረሽ አላቅም ብዙ ነገሩን ይዘሸዋል አባቴ በእርግጥ እንዳለ ዘሮቼ በሙሉ የኔ ፋሚሊዎች አንቺ እንዳልሽው የቤተ ክህነት ሰዎች ናቸው የአባቴ ታላቅ ወንድም ቄስ ፈንታ መንግስቱ ይባላል እስካሁን ድረስ የደብረ ታቦር ኢየሱስን ጽላት ተሸካሚ ነው ወደ 40 አመት ሊሆነው ነው እንግዲህ ይህን ጽላት ተሸክሞ የሚኖረው ማለት ነው ይዞ የሚኖረው አባቴም ደግሞ ቄስ ነበር ከዛ በኋላ ወደ ሚሊተሪ ቤት በመግባት ነው ቅስናውን ትቶ ወደ ውትድርና ዓለም የገባው እኔም በልጅነቴ ከአባቴ ጋር ሁሉ ጊዜ ቤተክርስቲያን አልቀርም ትዝ ይለኛል የ8 አመት ልጆች ሆኜ ፍልሰት አንጾም በጣም ሄጄ እስከ 9 ቆይቼ ከእናቴ ጋር መጥቼ ከአባቴ ጋር ሞልበት ነገር ነበርና በዛ ውስጥ ታንጬ ነው ያደግኩት እና በደንብ ስቦኛል ዜማ በደንብ የምታውቀው መሰረትን ከዛ ስቦኛል ከዛ የመጣ ነው እና አባቴ ደግሞ በጣም ይገርምሻል አሁን እኔ ያልኳልሽን እንደዚህ የቤተ ክህነት ነገሮችን ዜማዎች ያሬድን ዜማዎች አባቴ በጣም ይችላል በጣም ከሚገርመው በላይ ነው የሚላቸው እና ብዙውን ነገር እንደውም ከሱ ነው የሰማሁት መጀመሪያ እንግዲህ በዚህ በወታደሩ ክፍል በሙዚቀኝነት በዘፋኝነት አይደለም እንደ ይገባው ነው ወንስ በትክክል ውትድርና አይደለም መቼም በ9 አመት አንቡይ አይደለም በአጋጣሚ እኔ ልጅ ትንሽ ፈጠን ያልኩ ልጅ ነኝ እና እንደዚህ አይነት ደረጃ ድሮ እናረጋኝ እንጸገሸቱ እንነዋይን የተለያዩ ዘፋኞችን ቤቴ ውስጥ እኛ በመሰማበት ሰዓት የኔም እኔ ለወደፊት እንደዚህ ነገር ይኖረኝ ይሆን የሚል ከልጅነት ሁሌ የሚያስጨንቀኝ ነገር ነበር ይሄ ነገርና በአንድ ወቅት ከደብረ ታቦር ተነስቼ አሁን ማዘዞት ሲሄድ የ603ኛ ኮር ስር ያለ አራት የሜካኒክስ ክፍለ ጦር የሙዚቃ ቡድን ትሬኒንግ ያደርጋል 7ኛ ክፍለ ጦር የሚባል ካምፕ ውስጥ ትሬኒንግ ሲያደርግ ገባሁኝና ምንም አላቅም እኔ ዘፈን እችላለሁ እኮ ዘፈን አዘፍን የሚል ነገር ከዛ እስኪን ሞክረው ለምን እንዲህ አይነት ነገር አለ እዛ እኮ በዚህ ኮ ሊሆን ይችላል ከፈለጉም ሊስቁ ካለዛም ደግሞ ተብሎ ሲታይ ገብቼ ትዝ ይለኛል ይህ ፍሬም ታምሩን ዘፈን ነበር የትኛውን ዘፈን ናት ለክለብ ለላክህ ለስደደ ልብ ሚለው ዘመን ስወረራብ እንደምነሽ እንደምነሽ ይህን ስዘፍን በቃ እንዳለ ውጭ ለረፍት የነበረው ሙዚቀኞች ገቡ የፖለቲካ መምሪያ ኃላፊው ተጠርተው መጡ ለክፍለ ጦራችን የሚያስፈልግ ህፃን ልጅ ምናምን መጣ ተባለ ወዲያውኑ የተቀበሉኝ ከዛን ጊዜ ጀምሮ ነው እንግዲህ ነገሮች እንደዚህ ሆኑ ቤተሰቦች አልተቃወሙህም አልተቃወሙኝም በታሪክ በዛን ጊዜ እንደውም እኔ አንዴ ደግሞ እንዲሁ ፍቅር አዲስ ደብረ ታቦር እሷና አዱኛ ወጋለ ምናምን ሆነው የ603ኛ ኮር የሙዚቃ ቡድን መጥቶ እኔ ልጅ ሆኜ ለፍቅር አዲስና
ለአዱኛ ቦጋለ ዘፍኝላቸው መጀመሪያ አንድ ብር የሸለመኝ አዱኛ ቦጋለ የሚባለው ከሷ ጋር የዘፍኝ የነበረ ልጅ ነውና በጣም ነው ወዱ የፍቅር አዲስን ድምጽ በጣም ነው ማደንቀው በጣም ትልቅ በትድጉሮሮ ያለ ልጅ ነች እና እነሱን ከዛን ጊዜ ያኔ ግን ከስንት ከአመት በኋላ ደግሞ እንደገና ካምፑስ ተገናኘን እኔ ደብረ ታቦር ሆኜ እነሱ የሙዚቃ ጦር ውስጥ የሙዚቃ አባል ሆነው መተው ለደብረ ታቦር ህዝብ ሲያሳዩ እኔ ደግሞ ታዳጊ ህጻናት ሆኜ ገብቼ ለነሱ ዘፍኝላቸው ከሁለት አመት ምናምን በኋላ ደግሞ አንድ ካምፑስ ተገናኘን አንድ ላይ መስፈን ጦሩ ሲበተን ያም የሙዚቃ ቡድን ተበተነ ጦሩ ሲበተን እዚህ ተበተነ ሁሉም ወደ አዲስ አበባ የሚመጣውም ሲፈጣ እኔ ደግሞ እቺ ሙዚቃ አልለቀኝም ባህር ዳር ደግሞ ክለብ ጀመረ በደሞዝ ከመተዳደር ጦር ውስጥ ደሞዝ አለ ለኑሮ አታስብም ከዛ ወጣ እንግዲህ ያ ሲበተን ገና በልጅነት ነው ማለት ነው ስለ ኑሮ በዚህ ሙያ ስለመግፋት ማሰብ የጀመርከውና ባህር ዳር ናይት ክለብ ውስጥ የገባው በዛን ጊዜ ነው የሚቻል ነገር ነበር ቻልከው አዎ እንግዲህ 10 ሳንቲም በማውቀያ ሰዓት እኔ ከመቶ ብር በላይ ያሉ ገንዘቦችን አቀ ነበር ይሄን የፈጠረልኝ ደግሞ የሥራው ሁኔታ ነው የሚገርምሽ ነገር ጦር ቤት እንደገባሁኝ በጣም ወደዱኝና እናትና አባቴ በነበረው ግርግር ሰዓት ከደብረ ታቦር ተነስተው ባህር ዳር መጥተው ነበር ያ ደብረ ታቦርም ወረዲ የመንግስት ለውጥ ተደረገዋል ማለት ስለዚህ የ120 ብር ደሞዝተኛ ነበርኩኝ በዛ ነው ገና በ10 በ12 እንግዲህ ማለት ነው አዎ ልክ ነሽ 82 ከሆነ 12 ዓመት አሁን ወደ 30 ዓመት ይሄድኩኝ እና እናትና አባቴ ባህር ዳር መጥተው ሲኖሩ እኔ ሄጄ መጀመሪያ ቀጥታ ጀነራሏ ሲሆኑን ገብቼ ነው ደሞዝ ይገባኛል ብዬ ጠየቅኩት ፈጣን ነኝ እንደዚህ ትንሽ ድፍረቱም አለ እና የ120 ብር ደሞዝ ተፈቅዶልኝ ነው ለቤተሰቦች ረዳ ነበር ልክ ጦሩም ሲበተን ገንዘብም ለምቻለሁ ቅድም እንደነገርኩሽ ከዛ በኋላ አሁንም ስፔሻሊ የሙያው ነገር በጣም ያጓጓኛል ለዚህ ነው ባህር ዳር ሄጄ ክለብ የሰራሁት እዛም ሄጄ በጥሩ ደሞዝ ማግኘት ጀመርኩ እንደገና ባህር ዳር ባህር ዳር ግን ትንሽ የሚያሳዝነው ከ120 ወደ 30 ብር ወረደና ትንሽ ደሞዙ ሰው መርዳት አይቻልም አይቻልም ለራሴንም እሷ ማደገች ግን ከዛ በኋላ ደግሞ መልሳ ደግሞ ወደ 150 አደገች ዘው ባህር ዳር ያለው ማለት እና ተቋቁም ያለው ማዲንጎ ክራሩ እዚህ ተቀምጦ ታመነን የሚመስል ሰው እዚህ አጠገባችን አስቀምጣል ማዲንጎን የመሰለ ድምፀ መልካም እዚህ አጠገብሽ ቁጭ አድርገሽ ወሬ ያበዛሽ ይሉኛል አድማጮቻችን ምን ትጫወትላቸዋለህ? እንግዲህ አንቺ ጠይቀሽ ህዝባችንን ደግሞ ሊሰማን ምንም አናረገው ስለዚህ ነገራችን ላይ ማዲንጎ አፈፍ ብሎ ተነስቶ እንደዚህ ጥሩ ድምጽ አውጥቶ መስፈን ይችላል ከሚባሉት የሀገራችን ዘፋኞች አንዱ አንተ ነህ። አመሰግናለሁ። በሙዚቃው ስትሎታዬ ተሰጠው ምንድነው ትላለህ አንተ? እንግዲህ እኔ ያው ትልቁ ተሰጠው ይየማም ነው ዘፈንን የመከታተል ነው በቃ የማድመጥ ጆሮ አለ ለዘፈን ጆሮ አለ አዎ ስለምወደው ዘፈንን ማድመጥ ራሱ ትልቅ ችሎታ ነው ኢቭን ዘፈን ዜማ ደራሲ እንኳን የሚለውን ነገር ሰምቶ መስፈን አሁን ማውጣቸው አልበሞች ላይ አንድ ወደ 4 ዘፈን ታመነ መኮንን ሰጥቶኛል እና ቆንጆ ዘፈኖች ለሰጠኝና እሱ የሚላቸውን ነገሮች አዳምጬ እንደሱ ለማለት ራሱ ይሄ ማዳመጥ ራሱ አንድ ትልቅ ችሎታ ነው ተሰጠው ማለት ለኔ ድግ ብሎ መስፈን ብዙ ነገር ሊያመልጥሽ ይችላል ባንቺ ድምጽ የማይገለጽ በደራሲዎች ሊገለጽ ይችላል እና ለኔ ትልቅ ተሰጠው የምለው ድሮ እንደውም አሁን ነው እንጂ እኔ ድሮ ዘፈንስ በማጣና ሰዓት ክለብ በመሰራ ሰዓት በቅርብ የሚያውቁ ጓደኞች ያቃሉ በወረቀት ጽፍ ያላቀ የዘፈን ነው ሰማለው ሙዚቃ ቤት በር ላይ እጄ ቁጭልና ሙሉውን ሰማዋለው በቃ ሄጄ መስፈን ዜማና ግን እንደዚህ ነበርም አደርገው ድሮ አሁንም ዜማም ሳዳምጥ እንደውም ደራሲዎች ብዙ ጊዜ ደስ ይላቸዋል ቶሎ ዜማ የማያዝ ነገር አለ የሚሉት ነገር ነው የበለጠ ማዳመጡ ዜማ ከመያዙ ጋር ያዳምጡ እነሱ የሚሉት ነገር መስራት ለውጤት ደግሞ ያበቃል ተሰጠው የብዬ የማየው እኔ ማዳመጤ ነው ወደ አዲስ አበባ መጣው ከንጋቱ ዱባለ ጋር ነው አዎ የሚል ነገር ሰምቻለሁ የመጀመሪያ ስራ ከርጎዮች ጋር ነበር አዎ በሚገባ እስኪ ስለሱ ንገረኝ አዎ እንግዲህ ቀደም እንደነገርኩሽ ባህር ዳር ናይት ክለብ ውስጥ በመሰራበት ጊዜ ደሞዝ 150 ብር ደርሶ ነበር ደረሰው አዲስ አበባ ሲመጣ ነጭ አዲስ አበባ ከ30 ወደ 150 ደርሳል እና ንጋቱ ዱባለና ብርቱካን የሽመቤት እና ኢየሩሳሌም በመጡ ሰዓት እኔ ክለብ ውስጥ ሰራ ነበርና የሽመቤትን ድምጽ አሁን ወደ የመጀመሪያ አልበም ሆነ ከወንድሟ ጋር ወጣችሁ እና የሽመቤት ስትዘፍን እኔ ያን ቀን ስራ ቀረሁኝና እነሱን ለማየት በጣም ነበር መወደውና እሷ ስትዘፍን ልሸልማት መድረክ ላይ ሰውጣ ህዝቡ ያቀኛል ያኔ በጦሩ ኪነት ያቀኛል
ብዛ ከተማ ውስጥም ሲዘፍን ማታ የሚመጣው ሰው ነው እንግዲህ አዳራሽ ውስጥም የሚገባው ማዲንጎ ማዲንጎ ይስፈን የሚል ነገር መጣ እዛ ዘው ላይ ቆሜ የማህሙድ ትዝ ትዝ ያለኝ ናም ሲዘፍን ንጋቱ ዘፍኝ እንደጨረስኩ በቃ ሽልማት አለ ምን አለ ወደ ጓሮ ስገባ ንጋቱ በጣም ጎበዝ ልጅ ነህ ነፍሱን ይማርና በጣም የምወደው ልጅ ነው ንጋቱ ልባል አሁን ቤት የለም ጎበዝ ልጅ ነህ እና እኛ እኮ አዲስ አበባ እንደዚህ የምሽት ክበብ አለ ለምናት መጣም ሲለኝ ደስ ይለኛል ማንም ሰው መቼም የክፍለ ሀገር ልጅ ሁሌ መጨረሻው አዲስ አበባ ነች አዲስ አበባ ስትመጣ ደግሞ ዋሽንግተን ዲሲ ይሆናል ለማንኛውም ግን በአሁኑ አዲስ አበባ ነው አዲስ አበባ በጣም በቃ የመጨረሻ የህልምሽ ጫፍ ነች እና በጣም ነው የምወደው ሀገር ነው ዛሬ ለዚህ ያካበቁኝ ሀገሮች ባለውለታ የምለው ሀገር ነው ከዛ ንጋቱ እናለኝ ትዝ ይለኛል መቶ ብር ሰጠኝ ለትራንስፖርት ነው በዛች መቶ ብር ዛሬ ነገ አላልኩም ቻውም አላልኩም በቃ ብድግ ብለን መጣ ብድግ ብዬ አዲስ አበባ መጣ እርጎዮቸው ሲል ጉዝጓዝ ነው ያገኘኋቸው በቃ በደንብ ተቀበሉ ወደ ስድስት ወር የሚሆን እንደሰራው ነው ከዛ በኋላ ኒያላ ሆቴል የሚባል እንደዚሁ ከኛ ከእርጎዮች ስራ እንዳለቀ ወደ ልደታ ኒያላ ሆቴል ሲሄጄ ደግሞ ጃም የሚባል ነገር አለ ሳደርግ ደግሞ ያ ሙሉ ባንድ ነው የዛም ባንዶች ባለቤቱ ወደዱ ደግሞ እዛው ገባ ወደ ባንድ ነው ሄድከው ከባንድ ቀጥታ እነሱ ጋር በአንድ ኪቦርድ ነበር የምሰራው ቀጥታ ኒያላ ሄጄ የተፈራ ነጋሽ ድናው ይልበልሽ የሚለው ዘፈን 85 ዓመተ ምህረት ሶቶ ነበር እሱን ስዘፍን ባለቤት ወደደኝ ከጦር ቤት እንደገና ሌላ ባንድ አገኘው ማለት ነው እንደዚህ ያለው ወደ ባንድ ጊዜ ቆየው በኋላ ወደ ካላፎንቴኖች ጋር መስራት ጀመርክ አዎ እሱ ታሪኩ ብዙ ነው ካላፎንቴኖች ጋር ኒያላ ሆቴል ይያለሁኝ ሮብለት ሮብሮም ነበር ምናርፈው ላፎንቴኖች ጸጋቸው ታደለ ብርሃኑና አበበ ተካ ላፎንቴን ብለው የመጀመሩት እነሱ ናቸው ሮያል ፓላስ የሚባል ቤት ነበር ከዛው ተው ላፎንቴንን ሲጀምሩ ኒያላ ይያለሁኝ ታደለ ሮባ ለብቻው ክለብ ነበረው እዚህ ስቴዲየም ጋር እሱ ጋር ሲሄድ ስለሚያቀኝ አንድ ጎበዝ ልጅ አለ ከኛ ጋር መሆን ያለበት ብሎ እሱ ደግሞ ወደ ላፎንቴን አመጣ እንግዲህ በእነዚህ ሁሉ ጊዜ ውስጥ ስትሰራ የምትሰራው የኤልያስ ተባረደን የኤፍሬም ታምሩን አብዱልቃድር መለሰን ማህሙድ አህመድን እንደዚህ እንደዚህ ነበር እንጂ የራስህን የለም ካሴትም አልጀመርኩም አዎ ግን ክለብ ውስጥ የማልዘፍ ነው አዲስ ዘፈን ከወጣ ማልዘፍ ነው ዘፈን አልነበረ ሁሉንም የማንን ነው ግን እንደው ልብህ ውስጥ ዘልቆ እየተሰማህ መዘፍ ነው የነበረው ኤፍሬም ነው ወደዋለው ኤልያስ ነው ወደዋለው ደግሞ ወደ መጨረሻ አካባቢ አሁን እያደግኩኝ በጣም ስመጣ ደግሞ ደሜ ውስጥ እየገባ የመጣ ዘፋኝ ሙሉቀን መለሰ የሙሉቀን እኮ ማዳመጥ የጀመርኩት አሁን ነው ከድሜ አንጻር አይ ልጅ ነህ እሱ ከሙሉቀን ዘፈን የትኛው ደስ ይልሃል ከሙሉቀን ምን ብዬ የምጥለው ዘፈን የለም እንደኔ ዋመሮ እንደኔው ሰውነት ያንቺ የሚፍቀደለኝ ለመላለስበት የሚለውን ዘፈን ወዳል አስመስለህ በመጫወት ድምፅ በማስመሰል እንግዲህ ይሄ ብዙ ችሎታ ተሰጥኦ ያላቸው ሰዎች የሚጀምሩት ነገር ነው ልጅ ሆነ የሰው ድምፅ አስመስለህ መናገር እዚህ ከተውኔት ጋር አብሮ ይያያዛል ከድምፅም ጋር ይያያዛል እንደነሱ አስመስለህ የምትሞክራቸው ዘፋኞች አሉ ጋሽ ለማ ገብረ ህይወት አሁን የሱን ድምፅ አስመስለዋል ማለትም መሞከር ነው የሚሆነው መሞከር አስመስላለሁ ብሎ መወሰን ትንሽ ይከብዳል ሞክር እስቲ ጎበዝ ነህ አሉ ለምሳሌ የወይና አበባዬ የወይና የወይና አበባዬ የወይና አበባዬ የወይነኛ ሞደናል ይሁን እነዚህ እነዚህ ነው ሞራፍ ድምጻቸውን እያወጣው መሰራቸው ሰርግ ላይ ነው ማዲንጎ ብዙ ጊዜ የምትተችበት ነገር ከመስጋናው ቀጥሎ ማለቴ ነው የኤልያስ የኤፍሬም ድምጽ ቅላጼ ጫናል ይባላል አሁን የራስህን መንገድ አግኝተሃል አንተ ምን ትላለህ ስለዚህ ጥያቄ እኔ ያው ሁሌ በዚህ ጥያቄ አልስማማም ለምን መሰለሽ ሙሉቀን መለሰና ቴድሮስ ታደሰን ስታያቸው አንድ ነው ድምጻቸው አመልማልና ህብስት በማስረጃ እንዲሆንልሽ ይያል እሺ ህብስትና አመልማል ድምጻቸው አንድ ነው ሁለቱም ግን የኢትዮጵያን ህዝብ ሰርተው አስደስተዋል ኔቸርሽን መለወጥ አይቻልም የሬንጅ ጉዳይ ነው ለምሳሌ የኔ ተፈጥሮ የስፈጠር የኤፍሬም አይነት ከለር ውስጤ ካለ ተፈጥሮሽን እንዴት ነው ከውስጥ የሚጠፋው እንዴት አድርገሽ ነው የምታበላሽው ምናልባት ቅላጼ ወይም ያዘፋፈን እንደዚህ አዎ እንደገና አንደኛ የድምፅ ተመሳሳይነት ሊኖር ይችላል ምትለ ይችላል እንደገና ደግሞ እነሱ የሚያዜሙት አዘዘም ለእኛ ትምህርት ነው ግድ እኮ ነው
ሙልቀን መለሰ ሲጀምር ጥላውን ገሰሰ ነበር የሚመስለው። ልክ ነው። ያለህ ጀነት ናን በሚዘፍንበት ጊዜ እናቴ ዝትልይ መጣማ ከረጂ የሚግረኝ ታደማ ማለች ምናምን ሲል እንደ ሙልቀን ነበር። ምናምን የሚለው የጥላውን ድምፆች ለማለት አይነት ነገር ነበር ሙልቀን መለሰ። ቴድሮስ ታደሰ ደግሞ ሲጀምር ልክ ሙልቀን መለሰን ይዞን የተነሳ ለባንጃ ምናምን፣ ይሄ አወጣጥ የሙልቀን አወጣጥ ነው። እና እነዚህ ሰዎች ትልቅ ዘፋኝ ስለሆኑ በሳል ስለሆኑ መማሪያ ናቸው ነው ምትለቸው። እና እኔ እንደ ጫናም ቢኖርም ደግሞ ሌላ የሚያስማማኝ ፓርት ምንድን ነው፣ አንድ ሰው ጥሩ ዜማና ግጥም ድምፁን የሚገልጽለት ይዞ ይምጣ እንጂ የእነሱ ጫና መኖር ይህን ያህል ጉዳት የሚያመጣ የሀገራችን ትልቅ አሁን ትልልቅ ዘፋኞች ትልቅ ዘፋኝ ወጣት የሚባለው ቴዲ አፍሮ የቴድሮስ ታደሰ ጫና አለ። ግን ቴዲ እኮ አልተጎዳም፣ ይዞት የመጣው ነገር ትልቅ ስለሆነ ቴዲን ትልቅ አድርጎታል። እና በዚህ አባባል ብዙ አልስማማም ከይቅርታ ጋር። እድሜ ደግሞ እድሜ እየገፋ ሲሄድ ደግሞ እንደዚሁ ይመስለኛል እንግዲህ ከብስለት ጋር ከምን ጋር ይመጣል። ድምፅህን እንደፈለግ ልትጫወትበት የምትችልበት ደረጃ ላይ ትደርሳለህ አይደለ? ይሄ እንግዲህ የልምድ ጉዳይ ይመስለኛል። እና የዛን ጊዜ ማዲንጎን ደግሞ ከሌ ተከተለው ብለን እንላለን ማለት ነው። በመጠኑም አሉ። አሁንም እኮ አሁን ክፍለ ሀገር ሲሄድ ቤቴም የሚመጡ አንዳንድ ልጆች አሉ። ልክ የኔ ድምፅ የሚዘፍኑልኝ አንቺ ቆንጆን መተው የሚዘፍኑልኝ አሉ። አፈሯ ልስፈንልህ ትንሽ ብዙ ጊዜ የሚከብደው ትዝታው እንጂ ሌላ የኔን ዘፈኖች መተው ይሉኛል። ለእኔ ያው ያለ ነው። እኔ ድሮ ለኤፍሬም ልስፈንልህ ቴድሮስ ልስፈንልህ ብለን እንደምናድገው የማድነቅ ነገር ነው። ሁለተኛ ደግሞ የኛ ሀገር ምንድን ነው ተሰጦ ይኖርሃል። ትምህርት ቤቱ የለም፣ ድምፅ ትምህርት ቤቱ የለም። ድምፅ መመሳሰል የሚያመጣው ለእኔ ነው። ምንም አይነት ፕሮብሌም የለም። የአንድ ጎበዝ ዘፋኝ ጫና አንድን ጀማሪ ዘፋኝ በሳል ዘፋኝ እንዲሆን ያደርገዋል። ግን ምንድን ነው ጥሩ ዜማና ግጥም ህዝብን ቀልብ የሚገዛ ይዞ ካልመጣ እች ነገር እየተወራች ትኖራለች። ስላልወጣ ነው። ወጥቶ ግን ሰክሰስ ካደረገ ለምሳሌ ህብስት ስትጀምር እኮ አመልማልን ትመስላለች ብሎ ካሴቶን አልገዛም ያለ ይዛው የመጣችው ስራ በጣም ብቁ ስለሆነ ሰክሰስ አደረገች። እንደዛ ነው። ጥሩ አድርገህ የታወቅበት አይደረግም የሚለው አልበም ይመስለኛል። አይደረግም የሚለው አልበምህ ላይ በተለይ ሶስት ዘፈኖች አሉ። ትዝታ አንዱ ነው። ማህሌት ሁለተኛው ነው። ጎንደር። እነዚህ ጥሩ ዘፈኖች ይመስሉኛል። በተለይ ትዝታ የሚለው ለኢትዮጵያውያን ትዝታ ህመም ነው፣ ትዝታ ፍቅር ነው። ትዝታን ዘፈን የሚጠላ ሰው የለም። እኔ እስከዛሬ ድረስ ሁሉም ሰው የትዝታን ዘፈን ይወዳል። አንተ ዜማውን ይዘህ የተለመደውን የትዝታን ግጥም ጨርሶ የለወጠ ነገር ነው ያመጣኸው እና ምን አባቱ ትዝታ የሚል ትዝታን እሽሩሩ የሚል ህብረተሰብ ውስጥ ትዝታ ምን ያስፈልጋል? ያለፈው አልፏል የሚል አይነት የበሰለ ግጥም ያለው ትዝታ ነው። በዚህ ላይ ደግሞ የተለያዩ የትዝታ ዘፋኞችን አንድ ላይ አዋህደህ ያመጣህበት ነው እና ጥሩ ስራ ነው። አንተ ምን ትላለህ? በጣም ይሄ በጣም ጥሩ ጥያቄ ነው። እኔ አላስፈላጊ ትዝታዎችን ነው መተው አለብን ብዬ የማስበው። ለምሳሌ በጀግንነት የምታስታውሽውን ትዝታ ልትረሻች ወይም ከጥሩ ሰው ጋር ያሳለፍሽውን ፍቅር እሱ የሚረሳ አይደለም። እኔ እኮ እንዲህ ነበርኩኝ ብሎ አሁን ላይ ቁጭ ብሎ ተስፋ የሌለበት ትዝታ ነው። አሁን አንዳንድ ሰው የምቃወማቸው ሰዎች ምንድን ናቸው? እኔ እኮ እንዲህ ነኝ ወይ እንዲህ ነበርኩ እኮ እኔ እኮ ትልቅ ሆቴል ነበር እኔ እኮ ትልቅ እንደዚህ ህንፃ ገንብቼ ሰው ማስተዳደር ነበር እኮ እንደዚህ ቦታ ሂጅ እኮ እንደዚህ አጥቼ ነው። ይሄ ሁሉ አያስፈልግም። እና ምን ይላል ግጥሙ? ባለፈ አመት ክረምት ዛሬ አይታረስም። በጣም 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 አሪፍ ነገር ነው። ገነባለሁ እንጂ ድካሙ ቢያመኝም ለፈረሰው ቤቴ ሳልቅስ አልገኝም ነው የሚለው። ልክ ነው። በቃ ያ አለፈ እና ሊያሳድግም ምንም ነገር የሚችለው ነገር ዛሬ አንድ ሰው ኪሱ ውስጥ 10,000 ብር ይዘው አንድ መጠጥ ቤት ገብቶ አጥፍቶ ታድረው ወይኔ ትናንትና እኮ 10,000 ብር ነበረኝ፣ ትናንት እኮ መኪና ነበረኝ፣ የዛሬን አያርገውና እያለ ቢያወራ ትርጉም የለው። አሁንም አንድ ብሎ ተነስቶ ወደፊት ቢሄድ ሰክሰስ ሊሆን ይችላል። እንደዚህ አይነት ሰዎች ስላሉ እንደገና ሀብታሙ ወጋለም ይህንን አይዲያም ይዞም ስለመጣ ተነጋግረን እንደዚህ ብናደርግ ለዚህም ሰውም የወደደው ከመልእክቱ አንግል ይመስለኛል። ከዘፈኖቹም ከመኖራቸውም የኔም ደግሞ ድምፅ ከመቀያየሩም አንግል ሆኖ ግጥሙ በጣም ተወዳጅ ግጥም ነው። ስለዚህ እኔ የምቃወመው እንደዚህ አይነትን ነው እንጂ ትናንት የምትወጂው አንድ ሰው በጣም የሚወደውን ሰው
በህመም ሊያጣ ይችላል፣ በሞት ሊያጣ ይችላል። ያን ትዝታ ልንወቅሰው አንችልም። ታሪክ የሰሩ ሰዎችን ከትዝታ ውስጥ ከተን ልንረሳቸው አንችልም። ይህማ አይሆንም። ሰው ራሱ ያለ ትዝታ ሊኖር አይችልም። በተለያዩ ሀገሮች ትርኢቶች ታሳያለህ። የት ነው ይበልጥ ደስ ብሎ ትርኢት ያቀረብከው? እንግዲህ ውጭ ሀገር እኔ እግዚአብሔር ይመስገን ብዙ ሀገሮች ሄጃለሁ። ወደ 4-5 የሚሆኑ ኮንሰርቶችን የሰራ ነው ከአብርሃም ገብረ መድን ጋር አብረን ነው። ወደ እንደዚሁ 5 ኮንሰርት የሚሆኑትን ደግሞ ከአቢ ላቀው ጋር ነው። እሷ ከአሜሪካ እኔ ከኢትዮጵያ ሄጄ ስዊድን ስቶክሆልም ተገናኝተን ነው አውሮፓን ይዞር ነው። በጣም በቃ መወደዋል። ሰውም ደግሞ በጣም እንግዲህ ስዊድን ያሉት ሰዎች በጣም ነው በጣም ተስማምተውሃል። በጣም የተቀበሉ በዘመኑ አማርኛ ተመችተውሃል? ተመችተውኛል። እንደገና ደግሞ ከጠበቅኩት በላይ ደግሞ የሆነው ሀገር ደግሞ ካናዳ። እሱ ደግሞ ያስገረመኝ ምንድን ነው ይሄ የመጨረሻው ዘፈን ነጠላ ዜማውም አልወጣም አንበሳው አገሳ ስንሄድ ጎንደሩ አለ እና አይደረግም ከተለያየን ማህሌት ምናምን አሉ። እኔና አብርሃም ሄድ ነው ካናዳ። እንደዚህ ካናዳ 3 ከተሞች ነው ያሳየ ነው፣ ቶሮንቶ፣ ኤድመንተንና ካልግሪ። 3ቱም ሀገሮች ላይ የሚገርም ወደዝ ነበር። እና አንዳንዴ ጥሩ ነው የሰው ልጅ ለማንም ሰው የምመክረው ሰው አድናቆቱን ሰው ክብሩን ይሰጥ እንጂ ሰው 100% እርግጠኛ ባይሆን ጥሩ ነው። በላይፍ ውስጥ እኔ እኮ እንዲህ ነኝ ብሎ መኩራት አይገባም ነው። እና እኔ ብዙ ጊዜ ወደ ውጭ ሲሄድ ኮንሰርቶች እፈራለሁኝ። ለምንድን ነው ያ ሰው የሚወስደን በጣም ብዙ ገንዘብ አውጥቶ ስፔሻሊ ስፖንሰር ነው የሚባለው በእንግሊዝኛ እነሱ የሚወስዱን ፕሌን ትኬት አለ እነሱ ናቸው ለአንቺ የሚከፍሉ $1,000 አሉ ማረፊያ አለ ፕሮሞሽን የሚሰራበት ነገር አለ። ይህን ሁሉ አድርጎ ሰው ላይ መጣ ቢዝነስ ያስፈራል። አዎ። ስለዚህ ሁልጊዜ መንገድህን አደራ ለእግዚአብሔር ስጥ የሚለውን መንገድ ከምሬ ማንም ሰው ቢያስብ። ለምን ይሄ የዝና ምናምን ጉዳይ ብቻ አይደለም። ብዙ ጊዜ በሄድኩበት ስለተሳካልኝ እግዚአብሔርን አመሰግናለሁ። ብዙ ከፍቶኛ ያቅም። ለአንተ የሚመቸ የትኛው ነው? ትርኢት ማሳየት፣ ሰርግ ላይ መዝፈን፣ ስቱዲዮ ውስጥ ቀረጻ ማካሄድ የትኛው ነው? እኔ በቃ አድናቆት ያለበት ቦታ ላይ ሁሉ መሳተፍ፣ ጭብጨባ በጣም ደስ ይለኛል። ድምፄ የሚጠላለ እንዲ ባክ ድምፄ የለቀቅ የሚያደርገኝ ሰው በደንብ ሲቀበል። መድረክ ላይ እንዴት ነህ ልልህ ነበረ። ፈራለህ ከመግባት በፊት? ውጭ ሀገር ላይ ነው የምፈራው። እዚህ ኢትዮጵያ ውስጥ ማለምጨዋለሁ። ሰርግ በጣም ሰራለሁ፣ መድረኮች እንሰራለን። እንደገና ምን አይነት ነገር አለ መሰለሽ፣ ሎጂክ የዘፈኖችሽ አይነት ይወስነዋል። ሰው ዘፈንሽን እንደተቀበለው አይምሮሽ ካሰበ ብዙ ያስፈራ ትንሽ ልበ ሙሉነት አለች። ግን ለመታወቅ ባለሽበት ሰዓት ላይ ያኔ ያስፈራል። ሰው ለምንድን ነው ይሄ እኮ ያለ ነው። ለአንዱ ዘፋኝ ጮሆ ለአንቺ ዘፈንሽን የሚገባውን ያህል ካልወደደው እስኪወደው ድረስ ያለ ነው። ስለዚህ የሚያዋጣው ምንድን ነው? መልፋት አለ፣ መስራት። ከሰራሽ እኔ አውቀዋለሁ። ስያሜ ያጣውላትን በዘፈንኩበት ጊዜ የነበረኝ ኦዲየንስ ለብ ያለ ነበር። አይደረግም ሲመጣ ደግሞ በደንብ ጮሆ ናይት ክለብ ውስጥ በኢንትራንስ ሁሉ ከበር ላይ እስከ ማስገባት ደረሰ። አንበሳው አገሳ ሲመጣ ደግሞ ከአንድ አልበም በላይ ደግሞ ስፔሻሊ ውጭ ሀገር በቃ ማመን ያቅትሻል። የትም ሀገር ሲሄድ 4-3 ጊዜ ይደግማል። እንዳለ ህዝቡ ራሱ ባንዲራ ሁሉ ያወጣል። ውጭ ሀገር ሲሆን እሱ ዘፈን ሲወጣ በቃ የሚያብዷሉ፣ በቃ ልብሳቸውን የሚያወልቀዋሉ በቃ። እና ይሄን ስታይ እግዚአብሔር እንዴት ደስ ይላል ምናምን ታለች። እና ደረጃ አለው። ዋናው ነገር መወደድን የመሰለ ነገር የለም። መስራት በጣም ያዋጣል፣ እንዲሁም ሞራል ይሰጣል። የበለጠ ለዚህ ህዝብ ደግሞ በጣም ብሰራ ምን ሊያደርገኝ ነው ትላለች። ታያለች። ጉዞ ጋር የተያያዙ ነገሮች እናንሳ። መቼስ በየሀገሩ ስትጓዝ አንዳንድ ነገሮች ማጋጠማቸው አልቀረም። አዲንጎ ፈቃደኛ ነ ይህ በደም እንጂ ግሪክ ታክሲ ላይ ምን ሆነ? ብሬ ቢኖር ነበር የሚችልበት ሊያልችልበት በጣም እና ብዙ ጊዜ ግሪክ ታክሲዎች ለምን እንደሆነ አይገባኝም። ወንድ ብቻውን ከቆመ ምናምን አይጭኑም። እንደገና በቃ ታክሲዎቹ ዝም ብለው እያለፉ እየተሆን ይሄዳሉ። በጣም መረረን። የሆነ ዝም ብለን ወክ አድርገን አንዳንድ ዕቃ ገዝተን ስንመለስ ግን በታክሲ ብለን ያረፍንበትን የሰፈሩን ምናምን ይዘናል። ግን ማንም ታክሲ በቃ እንዲህ ስንለው አባከና የሚላችሁ አጣችሁ፣ የሚያስገባን ሰው የለም። ከዛ አንድ መጣና አንድ ባለ ታክሲ ሁሌ ኮፊ መጠጣት ይወዳሉ ግሪኮች በጣም እና ታክሲ አቁሞ ኮፊ ሊገዛ ሲሄድ ቀብሬ በድፍረት እጄን ይዞ ይገባን ታክሲ ውስጥ ኋላ ቁጭ አለ። መጣ በግሪክኛ ቋንቋ ፈጨው። ሲፈጨው ብሬ መንስ ሁለት
ጃምባራንጃ ምናምን ይባባላል ነው ያልችልበትም ብራኑ ነው የሚችልበት። ከዛ ከባድ ጩኸት ብራኑም ይለፈልፋል ሰውየው ይለፈልፋል። እኔ በቃ እኔ አልችልም እንዲህ አይነት ነገር እኔ ወድቅ ያለው በቃ በሳቅ መጨረሻ ላይ የት ነው የምትሄዱት ነገር አይነት በቃ ሲናገር ብርሃኑ እየጮኸ ወረቀቱን አውጥቶ ሰጠ። በግሪክኛ ነው የሚጮኸው በግሪክኛ የራሱ ቋንቋ ነው ብርሃኑ። ከዛ ቀጥ አድርገው አንዴ ታክሲ ውስጥ ከገባሽ ማስወረድ አይችልም ፖሊስ ልጠሪ ትችያለሽ መብት አለ። ከዛ ሆቴላችን ድረስ አደረሰ እና እንዲህ አይነት ነገር ገጥሞናል ግሪክ። ሌላ ደግሞ እንደዚሁ ጠቁም ይባልኝ አሉ መጠቆም ያላምጣ ካናዳ፣ ደቡብ አፍሪካ እንግሊዘኛ አሉኝ። እንዴት እንደዚህ ከተሰጦዎች አንዱ የውሸት እንግሊዘኛዎች ያለማቋረጥ መናገር ይችላሉ። ዝም ብዬ የራስ እንግሊዘኛ አለ ዝም ብሎ ያለማቋረጥ ነው። ግን ረጅም ሰዓት ግን በል ስትይ አይመጣም እና በል እንዳትይኝ ግን ሰው አሞኝተህ ታውቃለህ። በሱ እንዴ በጣም በጣም ትፈጫዋለህ አንተ። ዝም ብዬ አሁን ተስማማል ስለ እንግሊዘኛ ያለማቋረጥ ረጅም እና ውጭ ሀገር ሲሄድ እኔ እዚህ ኢትዮጵያ ውስጥ ሰው ወዳለሁ ከሰው ጋር ከሰው ውጭ ማደር እንኳን አልችልም። ከጓደኞቼ ጋር መብላት፣ መጠጣት፣ መጫወት ምናምን ነው እና ውጭ ሲሄድ እንዲህ አይነት ነገሮችን ስለማላገኝ ይጨንቀኛል። እና መንገድ ላይ መሳቅ የሆነ ዘዴ ፈጥርና ህጻናቶች፣ የፈረንጅ ህጻናቶች ካገኘውኝ ልዩ ትሪት ታሳያለህ። ልዩ ትሪት በማሳየት እብድ መስዬ የሆነ ነገር ሳሳያቸው እነሱ ትተው ከስር ይጠፋል። ዳዲ ዳዲ ምናምን እያሉ ወይ ሲያሳዩ ለመሳቅ ነው። እና ለንደን ክለብ ስራ ነበር እንግሊዝ ሀገር የዛሬ 4 ዓመት ወደ 6 ወር ተቀምጫለሁ። እና ነጮች ምናምን መጥተው ልክ ባንኮኒ ላይ ቁጭ ብለን እየጠጣን ና የኔ ጓደኛ ጠቅሶኝ ሰላም ብለው ምናምን ብሎኝ ያን ሰው የሰላም አልኩት። ከዛ እያወራኝ የምችል መስሎታል በደንብ የምችል አዎ መቼም የት ነው የመጣኸው ምናምን ምናምን እሷ አታቅተንም ከልምድም ይመጣል ተምረናል ምንም ቢሆን ትንሽ ያን እንግሊዘኛ ያለማቋረጥ ነው የማወራው። እና ሰውየው ስራ ገብቶት ክሬዚ ያለ እብድ ነው እንዴ በሽተኛ ከሆነ ፖሊስ ምናምን እንደምንድን ነው። እና እንዲህ አይነት ነገሮች ያጋጥሙኛል። በስልክ ሞባይል ይዝና ያለማቋረጥ እንግሊዘኛ ሳይሆን ነጮች ያዩኛል። ይሄ ሆም ቪዲዮ አይነት ቢቀረጽ በደንብ ያዋጣል። አንተ ትወናም እኮ ችሎታለህ ማለት ነው። ውጭ ሀገር ስሄድ በቃ አሉኝ እንደዚህ። በተለይ ህጻናት ካገኘ ህጻናት ካገኘው ለምሳሌ እንደዚህ መናፈሻ ምናምን ቦታ ከሄድኩኝ ፊቴን እንደዚህ ያደረኩኝ የሆነ እንደ ብድ መስዬ ሳር እንደዚህ ነጭቼ ምናምን ሰውረው ህጻናቶቹ ይዘበልጉ ይደበቁኛል። እናቶች እንደዚህ አይነት ነገሮች ያዝናሉኛል። ይህን የማደርገው ምንድን ነው እንዳይደብረኝ ለመሳቅ ምናምን ካለ ሊፍት ውስጥ ስንገናኝ አሉኝ ብቻ እንደዚህ እንደዚህ ማለልሽ በዚህ በዚህ ተዝናንቼ ጊዜው እንግዲህ ይመጣል። ስትዘፍነው ልብህ ድረስ ጠልቆ የሚሰማ ዘፈን አለ? ከራስህ ዘፈኖች ከሌላ ሰው ዘፈን? ቅድም የሞከርኩልሽ የሙሉቀን ዘፈን በጣም ነው የምወደው። እንደፈቀደልሽ ይናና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 
ይለኛል። መልካም ሁለታ የፍሬም ዘፈን ስለፍን ደስ ይለኛል። ከጥላሁን ደግሞ አንድ እንጉርጉሮ አለ በጣም ወደው። ለተራ ጉራሽ ላጣ ሰው ደጋፊ ይህን ዘፈን በጣም ወደዋለሁ። እነዚህ እነዚህ በቃ ቁጭ ብዬ ወርጋንም ታሜም ሲመጣ ክራር ይዘን የምናንጎራጎራቸው ዘፈኖች ደስ ይሉኛል። ከኔ ዘፈኖች ደግሞ አንቺ ቆንጆ የሚለው ዘፈን ደስ ይለኛል። ብዙ ጊዜ የምታፏጫው ዘፈን አፌ ላይ ብዙ ጊዜ የምለው ዘፈን የቴዲ አፍሮንትን የሚል ዘፈን ደስ ይለኛል። መንገደኛ ነው ልብሽ የሚለው አይኔ ካላየ አላምንም ብዬ እንጂ ቴክኒካሊ የሆነ ሁሌ ላታለችን ዘፈን ሁሌ ብዬ ሴት ካፈር አይኔ ካላየ አላምንም ብዬ እንጂ ባላይ ምናምን እላለሁ። ሁሌም ብላት እችን ነው አፌ ላይ ትመጣልኛለች። ከዘጠኝ ዓመት ጀምሮ መድረክ ላይ ነው ያለኸው ማዲንጎ፣ አሁን ወደ 30 እየተጠጋው ነው ብለኛል። ወደፊትም በጣም ረጅም ዘመን ይጠብቅሃል በዚሁ ስራ ላይ ማለት ነው። ምን ትመኛለህ አንተ የዛሬ 5 የዛሬ 10 ፐርሰንት መጨመር ማለትም የአድናቂዎችሽን ፐርሰንት መጨመር 100% ሁሉም ሰው ያቀኛል ብሎ መናገር አይቻልም በፐርሰንት እና ትልልቆቹ ዘፋኞች የደረሱበትን ነገር በመጠኑ እንግዲህ ዋናው ጤና ነው እግዚአብሔር ጤና ሲሰጥ ነው እና
ብዙ ዘፈኖች ተወዳጅ ዘፈኖች ቢኖርም ደስ ይለኛል። በጣም ብዙ የማይረሱ ሁሉንም ዘፈኖች መድረክ ላይ አሁን ብዙ ጊዜ አይተሽ ከሆነ ከስንት አንድ ዘፋኝ ነው በራሱ ዘፈን ኮንሰርት ሰርቶ ጨርሶ የሚወርደው። ልክ መሐሙድ ወጥቶ አስቴር ወጣ በራሷ ዘፈን ኮንሰርቱን ሰርታ እንደምትዘጋው የዛን ያህል ዘፈን ሊኖረኝ ነው የምጠራው። እኔም እንደዛ እንዲሆን እመኝልሃለሁ። በጣም አመሰግናለሁ። እደላት መልስ አትምጣብኝ እባክዝለግዜን ስለማላጅቷ ሳትን ለገሬድ አዘናችን በሷ ዞሮ ዞሮ ከቤት ኖሮ ኖሮ ከሞት አይቀር ተረኞቹን ማወቅ ከሸኞቹ መሃል ቢያስቸግር ካፈር ሰርቶ ላፈር መሆኑን ተደርቶ የሚያቅጭ እኖራለሁ የሚል እሞታለሁ ብሎም እንዲያቅጭ